በያላችሁበት ጥሩ የረፍት ጊዜ እንዲሆን እንመኛለን በመግቢያችን ላይ ስለ አስራሁለተኛ ክፍል ውጤት እንግዲህ ከሰማን ጊዜ ጀምሮ የተሰሙንን እንደ ወላጅ እንደ እንግዲህ ሀላፊነታችን የተሰማንን ነገሮች አውርተናል ብዙዎቻችንን የምንነቃበት ትውልዱን የምናይበት ምን ሰርተን ነው እዚህ የደረስ ነው በቀጣይ ምን ማድረግ አለብን እንደ ሀገራችን የሚለው ነገር አሳስቦን ተነጋግረናል አሁን ደግሞ በቡና ሰዓታችን የሚመለከታቸውን እንግዲህ በዘርፉ ያሉ ሀላፊዎችን ጋብዘናል እዚህ የጋበዝኩላችሁ እንግዳ ዶክተር ሳሙኤል ክፍሌ ይባላሉ በከፍተኛ ትምህርት ለማትዘርፍ ሚኒስትር ድኤታ ናቸው ሁል ጊዜም ማብራሪያዎችን ስንፈልግ ከጎናችን ሆኖ በቅንነት በስቱዲያችን ደስ ተገኝተው ማብራሪያ ስለሚሰጡን በጣም እናመሰግናለን አመሰግናል እሺ ለመነሻ ያህል ትምህርት ምንድን ነው ትምህርት ለአንድ ሀገር ያለው ህልውና ምንድን ነው ብለን እስቲ እንጀምር ብዙዎቻችንን ለነገሩ ያለንን ግምት መመዘን ይረዳናልና ስ እስቲ በሱ እንጀምር አመሰግናለው ትምህርት በግለሰብ ደረጃ ትርጉማለሁ ከህልውና አንጻር በማህበረሰብ ደረጃም እንደዚሁ ትርጉም በግለሰብ ደረጃ ሰው እጓላ ዮሐንስ እንደሚሉት ወደ ሙሉ ክብሩ የሚደርሰው በትምህርት ነው ትምህርት ነው ሰውን ሙሉ የሚያደርገው ሰውን ከሌላው ፍጡር ከእንስሳ የሚለየው በመማሩ በማወቁ አለምን በመርምሩ ከሌሎቹ የተሻለ እንዲኖር አድርጎታል እንደ ማህበረሰብ ደግሞ ለትምህርት በሰጡት ትኩረትና አጽንኦት ልክ አንዱ ከሌላ የሚለይበት አንዱ በስልጣኔ ቀደም ብሎ የሚሄድበት አንዱ በድህነት ውስጥ የሚቆይበት አንዱ የተረጋጋ ሀገር ሰላም ፖለቲካ የሚኖረው ሌላው ደግሞ ባልተረጋጋ ሁኔታ ውስጥ የሚቆይበት ስለሆነ በማህበረሰብ ደረጃ ብቻ ሳይሆን በግለሰብ ትልቅ ትርጉም ያለው ከመኖር አለመኖር ባለፈም እንደ ሙሉ ሰው ሆኖ ከመኖር የተሻለ ማህበረሰብ ሆኖ ከመኖር ጋር የተያያዘ የህልውና። የልማትም የሌላም ጉዳይ ነው ለሀገር የተማሩ ሰዎች በበዙ ቁጥር ምን ያህል ሀገር ትጠቀማለች እንደ ሀገር ስ ያለው ሚና ምንድን ነው እንግዲህ የሀገር ከፍ ዝቅ ማለት ሰው ብዙ ሰው ብሎታል ብዙ ሰው ተናግሮታል የአገራት ልዩነት የሚፈጠረው በመሬት ውስጥ ባለው ሀብት ብቻ ሳይሆን ከመሬት በላይ ባለው የሰው ልጅ ነው የሰው ልጅ ጭቅላት በቂ ሀብት ቢኖርም ባይኖርም አገራትን ወደ ላይ ወደታች ለማድረግ ከፍ ዝቅ ለማድረግ የበለጸገ ድሀ ለማድረግ የተማረ ያልተማረ ያልሰለጠነ የሰለጠነ ለማድረግ የራሱ አስተዋጽኦ አለ ይህም በማድረግ ሂደት ውስጥ ትምህርት በብዙ አገራት ላይ ይሄን ልዩነት ሳይንሳዊ በሆነው ቴዎሪ ብቻ ሳይሆን ንድፋሳዊ ብቻ ሳይሆን የኮንጎን ሀብትና የኮሪያን ከመሬት በታች ያለ ሀብት አነጻጥረው ኮሪያኖቹ ከጎንጎች የተሻሉት አመሰግናል በትምህርት ላይ በሰጡት ትኩረት ልክ ለትምህርት በሰጡት ዋጋ ትውልዳቸውን በማስተማራቸው ያገኙት ጠቀሜታ ያመጣላቸው እንደሆነ ብዙ ጊዜ ተደጋግሞ ተነስተዋል ይሄንን መነሻ በማድረግ ነው ትምህርት ለሀገር ጠንካራ ኢኮኖሚም ለመገንባት ስልጡን ማህበረሰብም ለመፍጠር የዳበረ ዲሞክራሲ ሚግባባ ማህበረሰብ በመንግስትና በበረሰብ መካከል ያለውንም ግንኙነት በትክክል ለመቃኘት ለመግራትም ለመምራትም በጣም የተመቸው መሳሪያ ትምህርት ነው ይህንን ትልቅ መሳሪያ እንዳሉት እንደ ግልም እንደ ማህበረሰብ እንደ ሀገርም ትልቅ የሆነው ምሰሷችን በምንድን ነው የሚቆመው እያንዳንዳችንስ ምን ያህል ነው አስተዋጽኦ ያለን ለዚህ ትልቅ ተቋም መቆም የሚለው ትምህርት እንግዲህ በመደበኛ መልኩ የሚሰጥበት ስርዓት አለው ይሄ መደበኛ ትምህርት የሚባለው ትምህርት ቤት ተኪዶ በተደራጀ መልኩ ስርዓተ ትምህርት ተቀርጾለት ትምህርት ተቋም ተከፍቶለት ህግ ተደንግጎለት አለ። መደበኛ ባለሆነው ደግሞ የሚሰጥ ትምህርት አለ በየቀኑ ሰው ቴሌቪዥን ሲያይ ትምህርት ያገኛ ሬዲዮ ምሰማ ከሰው ጋር ሲወያይ ይሄ ከስርዓተ ትምህርት ውጭ ያለ ትምህርት እንለዋለን እኛ ይሄን የመደበኛ ትምህርትን ግን ያቆሙት ከትምህርት ቤት ጋር የተገናኙ ጉዳዮች ናቸው መደበኛ የሚባለው ተማሪ ትምህርት ቤት ልከን ተማሪ አለ ትምህርት ቤቱ አለ እዛ ውስጥ መምህሩ አለ ተማሪ የሚከታተለው ስርዓተ ትምህርት አለ ስርዓተ ትምህርቱን የሚደግፉ የትምህርት ግብአቶች አሉ አጠቃላይ የሆነውን ደግሞ የሚመሩ የትምህርት ቤት አስተዳዳሪዎች አሉ ከሁሉ በላይ ደግሞ ከተማሪዎች ጀርባ ወላጆች አሉ ከትምህርት ተቋማቱ ጀርባ ባልሀብቶች ወይም መንግስት አለ እንደ ደግሞ ህጎችን ፖሊሲዎችን የሚያወጣ መንግስት አለ እነህ ሁሉ ተደምሮ ነው መሶሶ ሆኖ ትምህርትን የሚያቆሙት በተለይ መደበኛውን ትምህርት የሚያጸኑት የሚያቆሙት ከተማሪው ከመምሩ ከወላጆቹ ከትምህርት ተቋማቱ ትምህርትን ከሚመሩት እና አጠቃላይ የትምህርትን ስርዓት ከሚደነግቁት የመንግስት ህጎች ፖሊሲዎች ጋር የተገናኘ ስለሆነ ከትምህርት ጋር አይገናኝ የሚባል የለም እኚህ በቀጥታ የሚገናኙ ናቸው ትውልድም በመቅረጽ ደግሞ ሌሎች አካላትም አሉ በትምህርት ቤት ዙሪያ ያሉ የንግድ ተቋማት ሊሆኑ ይችላሉ ሚዲያው አለ ከዛ በቀጥታ ባይገናኝም ስለ ትምህርት ስለ ትምህርት አስፈላጊነት ስለ ትምህርት ዋጋ ስለ ትምህርት ክብር ምን ያክል ነው ሚዲያችን የሚሸፍነው ወጣቱን በልፋት በመማር በማንበብ ነው ወይስ በጫጭር ጉዳዮች ላይ እንዲያተኩር ነው የሚያደረገው የሚ ሚዲያም የራሱ ሚና ይጫወታል አጠቃላይ ማህበረሰብ ከትምህርት ጋር የተገናኘ ነው የሚባለው በዚህ ምክንያት ነው የትኛው ምሰሶ ተናግቶብን ነው እዚህ ላይ ደረስ ነው ምክንያቱም እንድንደነግጥ አድርጎናል እኔንም ጭምር በተለይ አሁን የአስራሁለተኛ ክፍል ውጤት ሲወጣ ከዛ እንግዲህ ከ900 አካባቢ የሚደርሱ ተፈታኞች 29 ገደማ አካባቢ ያሉ ብቻ አልፈዋል ሲባል በጣም ደንግጠናል ብዙዎቻችን እና የትኛው ምሰሶ ላልት ሆነው እዚኛው ጫፍ ላይ እየደረስ ነው ብለው ያምናሉ ምናልባት ይሄ ባለፈው ሳምንት የሰማ ነው የ 12 ሁለተኛ ክፍል መልቀቂያ ፈተና ውጤት ያስደነግጣል ትክክል ነው የሚያስደነግጠው ግን ህመሙ ስላልነበረ ሳይሆን ህመሙን በዚህ ደረጃ ለመግለጽ ድፍረቱ ስለተወሰደ ነው ይሄ ውጤት ሊረዳን ነው የሚገባው ምን ያክል ኃላፊነታችን እንደዘነጋን ነው የሚያሳየን በተማሪ ደረጃ ለትምህርት በሰጠነው ትኩረት በመምህር ለተማሪቻችን መቀየር ማደግ መለወጥ የሰጠነውን ትኩረት እንደ መንግስት ትምህርትን ከነችግሩ አለባብሶ ለሁለት አስርት ዓመታት የቆየውን ማሳየት ወላጆች የትምህርት ቤቶቻቸውን የልጆቻቸውን ትምህርት በምን ያክል እንደተከታተሉ ትምህርት ከንግድ ጋር መያያዙ እነ ሁሉ ድምር ውጤቶች ናቸው የነ ሁሉ ህመም የፈጠረው የነ ሁሉ መነቀል የፈጠረው እንጂ ውጤቱ ማሳያው የህመሙን ጥልቀት ነው ከዚህ ጥልቀት ያስደነግጣል ግን በበጎ መጠቀም ይኖርብናል በበጎ መጠቀም ችግር ውስጥ እንደሆነ ከተረዳን ለቀጣይ የተሻለ ስራ የተሻለ ትውልድ የሚፈጠርበትን ትምህርት ለመገንባት ጥሩ አጋጣሚ የፈጠረ ነው እኔ በዛ ውስጥ በችግሩም ውስጥ የፈጠረንን ነው ማየት አይፈለግኩት እንደ በሱ መንገድ አላየ ነው በእድሉ መንገድ ግን ብዙ እንደውም አንዳንድ ከዚህ ጋር ተያይዞ ወደ ተማሪው ትንሽ ጫ ያደላ ነው የሚሉ አሉ ምክንያቱም የብዙ ነገሮች ውጤት ሆኖ እያለ እዚህ ጋር እንግዲህ ተማሪዎቹ ላይ ጫና ወይም ደግሞ ለተማሪዎቹ ላይ ብቻ ሸክሙ የበዛ ነው የሚሉም አሉ በሌላ መልኩ ደግሞ ሊጀመር ይገባል የትኛውም የደፈረሰ የትኛውም የተናጋ ነገር አንድ መስመር ላይ ሊጀመር ይገባል ስለዚህ ይሄ ጅማሮ ነው የሚልም አሉና እስቲ ከእናንተ ደግሞ ምን የተመዘገበው ውጤት የተማሪዎቹ ውጤት ነው ግን ከዚህ ውጤት ጀርባ ያሉት ተማሪዎቹ ብቻ አይደሉም ቅድም እንዳልኩኝ ደረጃቸው ያልተሟላ ትምህርት ቤቶች ያመጡት ውጤት ነው ያስመዘገቡት ውጤት ነው አንድም ተማሪ ያላሳልፉ በበርካታ መቶዎች የሚቆጠሩ ትምህርት ቤቶች ውጤት ነው ብቁ ሳይሆኑ መምሩ ነው እየሰሩ ያሉ መምራን ውጤት ነው ይሄ ትምህርትን በትክክል ያልመሩ በየደረጃ ያለው ከትምህርት ሚኒስተር ጀምሮ እስከ ታችኛው መዋቅር ድረስ ትምህርትን በትክክል ያልመሩ አካላት ውጤት ነው አሁን ምንድነው የተቀየረው መንግስት የተመዘገበው ፈተናን በጥራት መስጠት ማለት ትክክለኛውን ምርመራ ማካሄድ ማለት ነው በትክክለኛው ህክምና በደም ውስጥ የሚገኝን ነገር በደም ምርመራ ማግኘት በአልትራሳውንድ የሚገኝ አሁን ፈተና የነገረን የፈተና አሰጣጡ የነገረን በትክክል በሽታችንን አሳይቶል ድፍረት መውሰዱ ለመንግስት ትልቅ ስኬት ነው ከዚህ ደግሞ ይሄ የተመዘገበውን ውጤት አለባብሶ በዚህ ምክንያት ነው በዛ ምክንያት ነው ብሎ ሰብስ ሰበብ ደርድሮ ከማለፍ ይሄ ችግራችንን አሳይቶናል ከዚህ መውጣት አለብን ትውልዳችን የተሻለ ትምህርት ሊቀርብለት ይገባል ብሎ ደግሞ መንግስት የወሰነው ውሳኔ ና እርምጃ በቅርቡ ክብር ጠቅላይ ሚኒስትሩ በማብራሪያ ትስስር ገጻቸው እንደገለጹት ለቀጣዩ የሚያተጋን ለቀጣዩ የሚያነቃን የማንቂያ ደውል ሆኖ የሚያገለግል ስለሆነ በዛ መልኩ የሚታይ ነው የተማሪዎቹ ብቻ ውጤት አይደለም የሁላችንም ድምር ውጤት ነው እንደ ማህበረሰብ የደረስንበት ደረጃ ማሳያ ነው የፈተና ውጤቱ ያው እርሶም ብለውታል በእርግጥ በዚህ ሁሉ ነገር ላይ ከዚህ እርምጃው ሊወሰድ ይገባል ብሎ በደንብ በድፍረት በተጠና መልኩ ለሰራው ስራ ትምህርት ሚኒስቴር በጣም ትልቅ ምስጋና አለን ምክንያቱም እንዳሉት ነው ህመማችን እንድናውቅ አድርጎ እንድንደነገጥ አድርጎናል እና እዚህ ለመድረስ ብዙ ነገር ከፍላችሁ እንደሆነ ይገባናል እናመሰግናለን በቀጣይ መፍትሄውስ ምንድን ነው ችግሩን አወቀን ህመማችን አወቀን ህክምናው ምንድን ነው መፍትሄውስ ምንድን ነው ይላሉ ህክምናው በሽታው ከታወቀ አን ቀላል ነው አሁን በሽታችንን አውቀ የበሽታችንንም ውስብስብነት ጥልቀቱን ገብቶናል ትምህርት ቤቶቻችንን ያሉበትን ደረጃ ሳይቶናል የመንግስት ተቋማት ም እንደሚመስሉ የግል ተቋማት እንደሚመስሉ ከከተማ ከገጠር ያለው ልዩነት አውቀናል ይሄም ማወቃችን መፍትሄው ትምህርት ቤቶቻችን ላይ እንድንሰራ ያደረገናል እንደ ማህበረሰብ ወላጅ መምህር ተማሪ የትምህርት አስተዳዳሪዎች ትምህርትን በፖሊሲ ና በህግ የሚመሩ መስሪያ ቤቶች ትምህርት ሚኒስትርን ጨምሮ የክልል ትምህርት ቢሮዎች ስራቸውን እንዲረዱ አድርጓቸዋል መፍትሄው እነ ላይ ማጠናከር ነው አሁን እርምጃዎቹ ላይ አንዳንድ ጊዜ በቆራጥነት መውሰን የሚገቡ ነገሮች ላይ እኩል ብንወስናቸው ወይም እኩል ብናስጌዳቸው ውጤት የሚያመጡ ነገሮች አሉ ልክ ትምህርት ተፈታኞች ላይ እንዳደረግ ነው ሌሎች ስ እንዳሉት መምህራን ላይ መመዘኛ ወረቀት ላይ የመስሪያ ቤቱ የሚሰሩ ሀላፊዎች ላይ ምን ያህል እየተሰራ ነው የሚለውን ቢነግሩ ጥሩ ነው እንግዲህ ያለፉት አራት ዓመታት በሌሎች መስኮችም እንደተደረገው በትምህርትም ሪፎርሞች እያደረግን ነው ዋናው ጉለት ስብራቱ የትምህርት ጥራት እንደሆነ የፈተና ውጤቱ ምንም የሚያክል በኩረጃ በማጭበርበር ሲያምታታ ቢኖርም ትምህርት ግን ከፍተኛ ችግር ውስጥ እንደገባ ማህበረሰቡም ያነሳል የተለያዩ ጥናቶች የሚያሳዩ ነበር ስለዚህ ባለፈው አራት አመታት ትምህርት ላይ የምንወስዳቸው እርምጃዎች እያደጉ መጥቷል አንድ ለትምህርት ቤቶቹ ለትምህርት ጥራት መጓደል በታችኛ ወርከን ያለው ኢንቨስትመንት የመንግስት ወጪ ነው ስለዚህ ቅድመ መደበኛ ላይ መንግስት በስፋት እየሰራ ነው አንደኛ ደረጃ ላይ በስፋት እየሰራ ነው ተማሪዎች ትምህርት ቤት መምጣት ብቻቸውን ብቻውን በቂ ስላልሆነ ተማሪዎች መተው በቂ ተመግቦ የማይመጡ ተማሪዎች ከትምህርታቸው ላይ በትክክል በትኩረት ስለማይከታተሉ ትምህርት ምገባ ላይ መስራት ለመምህራን የሚደረገው በከተሞችም ከከተማ ባሉትም ለመምህራን የሚሰጠው ድጋፍ በነጻትን ራስፖርት ቤት እንደዚህ የሚደረገው ድጋፍ እያደገ ነው ባለፉት አራት ዓመታት እነህ መምህራን ላይ ለውጥ ይኖረዋል ትምህርት ቤቶችን ደረጃ የማሻሻል በየተለያዩ ደረጃዎች ባለሀብቱም መንግስትም ኢንቨስት እያረገ ትምህርት ቤቶችን የውስጥ ድርጅት የማሻሻል ሙከራዎች አሉ ይህን ግን በስፋት መስራት ይፈልጋል ከሁሉ በላይ ፖሊሲውን የመከለስ አስረኛ ክፍል ላይ የሚያበቃውን ትምህርት ፖሊሲ አቋርጥናል ያለፉት ሁለት ዓመታት ሶስት አመታት አሁን 12ኛ ክፍል ይሄዳል ትምህርት ተማሪዎች ቢያንስ እስከ 12ኛ ክፍል ተምረው ቅድመ መደበኛም ላይ እንደዚሁ መንግስት በትኩረት ሰርቶ በፊት የግሉ ሴክተር ነበር ሲሰራ የነበረው ነኝ ነኝ ማረም በመንግስት ደረጃ ፖሊሲው ማስተካከል ከትምህርት ጋር ደሞ የሚገናኙ ህጎችን መከለስ የከፍተኛ ትምህርት ይሁን የአጠቃላይ ትምርትም እንደዚሁ የቴክኒክና ሙያ ህጎችን መከለስ የራሱ አስተዋጽኦ አለው ከሁሉ በላይ ግን ለዛሬ ለባጭር ጊዜ የሚደርስ ስላልሆነ የትውልድ የሀገር ጉዳይ ስለሆነ ያንን በቁርጠኝነት ትኩረት ሰጥቶ ደግሞ መንግስት ሰፊ ሀብት መድቦ ከሁሉም ሴክተር በላይ በሀገራችን ከመንገድ ቀጥሎ ትልቁን ሀብት የሚወስደው ትምህርት ነው ያንን ማስቀጠሉ ለመንግስት ትልቅ ትርጉም አለው ቀጣዩ ትውልድ ቀጣይ ሀገር የሚገነባበት መሳሪያ ትምህርት ነው ብሎ ከማመንጋር ስለሚያያዝ ነው እንዲሁም የትምህርት ካሪኩለሙን አንዳንድ ከዚህ ቀደም የሚሰጡ የነበሩ የትምህርት ስርዓቶች እንዲካተቱ እየተደረገ ነው እና እሱንም ቢያነሱልን ጥሩ ይመስለኛል ብዙዎቻችን እነዛ ትምህርቶች መቅረታችን ለስነ ምግባሩም ኢትዮጵያዊነት ለሆነ የትምህርት አሰጣጥ ይዘትም የትምህርት ካሪኩለሙ በጣም ትልቅ ሚና አለው የተቀዳ ሳይሆን ኢትዮጵያዊ ማንነት ያለው ሊሆን ይገባል ምን ይሉናል እሱንስ ኢትዮጵያዊ መምሰል አለበት ትምህርት የሚባለው ጥንቃቄ መያዝ ያስፈልጋል ያው ትምህርት አለም አቀፍ ነው ሳይንስ ዓለም አቀፍ ነው ሳይንስ ዘር ሃይማኖት ወዘ ተረፈ የለውም እንደዛም ሆኖ ግን ከኛ ጋር ደግሞ መዛመድ አለበት የራሳችን እውቀት አለን ረጅም የስልጣኔ ታሪክ ያለን አገር አለም ዓለም አቀፋዊ እውቀት አለን ይህን ከራሳችን ሁኔታ ጋር አዛምደን አጣጥመን መሄድ አለብን። ይሄ ብቻ አይደለም አሁን የእውቀት የክሎት ጉዳይ ብቻ ሳይሆን ተማሪዎቻችን የሥነ ምግባር ችግር አለባቸው ስለዚህ የገብረገብ ትምህርት በጥንቱ በእኛ ሀገርም ነበር እሱን መልሰን አካትናል ደግሞ ተማሪዎች ቀለሜ ብቻ እውቀት ብቻ ሳይሆን ደግሞ ሙያም ያስፈልጋቸዋል በሁለተኛ ደረጃ 11 እና 12 ክፍል ላይ የሙያ ትምህርት እንዲማሩ ጥበብ ፍላጎት ያለው ወደ ጥበብ እንዲሄድ የንግድም እንደዚሁ የእርሻ አይቲ እንደዚህ ዘመኑ ያመጣውንም አካቶ እውቀትም ብቻ ሳይሆን ሙያም ይዘው የሚወጡ ትውልድ ይዞ የሚወጣ ትውልድ ለማዘጋጀት ስርዓተ ትምህርቱ በዛ መልኩ ተቃኝቶ ተከልሶ አሁን በዚህ ዓመት ወደ ትግበራ እየገባን ነው እየተተገበረም እየተቀየረም ነው ያለው እንግዲህ ተማሪዎችን በበጎ ተቀብሎት ሊተገብሩት የሚገባ ይመስለኛልና ከተማሪ በኩልም የሚሉን ነገር ካለንበል ና እንግዲህ በመጨረሻ የ 12 ክፍል አሁን መመዘኛ ፈተና የታለመለትን ግብ መጥቷለ እንደኛ አስደንግጦናል እንደናንተ ደግሞ በተለይ በቅርበት ሆናችሁ ይህንን ስራ ለምትሰሩት ምን ያህል እንደሆነ ችግሩ ተማሪዎች ምን ሊገነዘቡ ይገባል ቀጣይ መፍትሄዎቹስ ምንድን በሚል ሰብሰባ አድርገን አንድ ላይ እናጠቃል ፈተና ማስተዳደሩ አላማውን አሳክቷል ተማሪዎቻችን ምን እንደሚመስሉ ትምህርት ቤቶቻችን ምን እንደሚመስሉ በማሳየት ብረድቶናል ውጤቱ ያስደነግጣል ው ስለ እውነት ለመናገር ትምህርት ሚኒስትር ያለን የስራ ኃላፊዎች ቀናት ወስዶብናል ይሄን ውጤት ሌላ ችግር ይኖረ ሆን ወይ ከርማቱ ከሌላ ከሌላ በማለት ቀናት ወስዶብናል ይሄን ውጤት እንደሚቀንስ እንጠብቃለን በንጽህና ፈተናው ከተሰጠ የተማሪዎች ውጤት ከ በላይ የሚያስመዘግቡት እንደ አምናው 45 እንደዚህ እንደማይሆን እንጠብቃል ነበር ግን በዚህ ደረጃ 33 ይሆናል ብሎ ማንም አልተነበይም ለዛ ምክንያት ቀደም ብለን የማየት እድልም ስላለን ከስራ ስምሪት አንጻር ማስደንገጡ በእኛ ይብስ ነበር ቀናት ወስዶብናል ከጉዳዩ ጋርም አብረን ተስማምተን ለመኖር አላማውን አሳክቷል ህመማችንን ጥልቀቱን ክብደቱን ስፋቱን አሳይተሆናል ከዚህ መውጫ መንገዱንም አመላክቶናል ትምህርት ቤቶቻችንን አስቀምጦልናል የት ትምህርት እንዴት እየተሰጠ እንደሆነ ከንኚ ትምህርት ቤቶች ልምድ እንወስዳለን በከተሞች እና በገጠር መካከል ያለው ልዩነት አሳይቶናል መንግስት ደግሞ ፍትሐዊነትን ለማምጣት የቱ ጋር ትኩረት አድርገን ቀጣይ ስራ መስራት እንዳለብን አሳይቶናል ከትምህርት ትምህርት አይነትም ልዩነት አሳይቶናል በተፈጥሮ ሳይንስ እና በማህበራዊ ሳይንስ በሂሳብ እና በእንግሊዝኛ ይሁን በሌላው ልዩነት አሳይቶናል ስለዚህ ለመፍትሄው ብዙ ለስራ የሚሆኑ መረጃዎችን ግባቶችን ሰጥቶናል ያንን ካደረግን ያንን ከወሰድን ፈተና ያስተዳደርንበት ጉዳይ አላማውን አሳክፏል ፈተና ግን ተማሪዎችን በማሳለፍ ከሆነ የሚመዘነው ምናልባት ግምገማ የተለየ ይሆናል ማለት ነው እውነቱን በማሳየት ችግሩን ግዝፈት በማሳየት ግን እጅግ ረድቷል የተሳካ ነበር ብዬ እንደውም ቅድም ሁን እች ላይ ጠቅሰውታል እርሶም የህዝቡም ጥያቄ ስለሆነ እርማቱ ላይ አሁንም ሲስተም ላይ ችግር ነበር ብለው የሚያነሷሉ ያው ሰበብ ሊሆን ይችላሉ ግን ከእናንተ ደግሞ በቅርበት ካላችሁት ሰዎች ማወቅ አለባቸው ብዬ ስለማምን እርማቱ ላይ አንዳንድ ሂደቶች ላይ ከግል ትምህርት ቤቶችም ጋር ተያይዞ እንደውም አሁን በሚቀጥለ አስራሁለተኛ ክፍል አናስፈትንም ምክንያቱም አንዳንድ ነገሮች ላይ ክፍተት አለ እያሉ ሁሉ የሚያስወሩ የግል ትምህርት ቤቶች እንዳሉ እየሰማን ነበር እና ከዚህ ጋር ተያይዞ ምን ያህል ከፍተኛ መንገዱን ይዞ የሄደ ነው ይላሉ እርማት 99 ጊዜ ፐርሰንት ያክል ተአማኒ ነው እርማት ከሰው ንክኪ ውጭ ነው የፈተና ወረቀቱ ይታወቃል ኮዱ ይታወቃል ይሄ ከ 6 ዓመት የሰጥ የተሰራበት ስርዓት ነው በእርማት አይደለም ውጤት ከፍ ዚቅል ሌላ ነው ምክንያቱ እርማቱ ሰበብ አይነሳበትም አያጋጥምም አይደለም 0.01% ጊዜ ሊያጋጥም ይችላል ግን 99.99 ያክል ጊዜ ትክክል ነው ከግል ተቋማት ጋር ያለውን አላነሳ የሚጠቅማቸው ይሄ የተመዘገበው ውጤት ተማሪዎቻቸው ያስመዘገበው ውጤት እውነት መሆኑን ተቀብለው ከለመዱት አሰራር መውጣት ይኖርባቸዋል ከዚህ በኋላ ፈተናና አስፈታኝን ፈታኝን በማጭበርበር ውጤት አይገኝም ውጤት የሚገኘው ያሳለፉ ትምህርት ቤቶች የሰሩበትን ስርዓት በመከተል ያሳለፉ ትምህርት ቤቶችን ሀያዎቹን ገልጸናል ሁሉንም ትምህርት ቤቶች 2900 ያክሉንም ደግሞ እነማን ምን እንዳሳለፉ ምን እንዳመጡ እናሳያለን ለህዝቡ ከነኛ መማር ይኖርባቸዋል ትምህርት ሂዶ ሂዶ ተማሪና መምሩ በዛ በተዘጋበር ውስጥ የሚያደርጉት ግንኙነትና ትምህርት አመራሩ የሚሰጠው ትኩረት ነው ይህንን ከነሳን ዘንዳ እንግዲህ እርስን ካገኘን ከፈተናው ጋር ተያይዞ ወጣቶች የሚያነሷቸው ጥያቄዎች አሉ የፈተናው በጣም ከባድ ጥያቄዎች የወጡ ነበሩ ካልተማር ናቸው ወይም ክብደት ካላቸው ይወጡ አሉ የሚሉም አሉ በቀጣይ ደግሞ ከወደቁም በኋላ የሚያሳዩቸው ስነ ብዙዎቻችን አስደንግጦናል ብዙ ስለሆንን ከብዙ ተማሪዎች የጥያቄ ስለሚነሳ እንደም አንዳንድ ዩኒቨርሲቲ ተቋማት ሁሉ ማንን ሊያስተምሩ ነው እኛ ከሌለን ሊዘጉ ነው ሁሉ እያሉ በተለያየ ነገር ብቻ የሚያነሱት ጥያቄ አለና ሰብሰብ አድርገው ምን ይሉናል እዚህ ላይ የፈተና ጥያቄ በ214 ተፈታኞች ማክበድ ወደ 2013 ማቅለል ለ2015 እንደገና ማቅለል አይቻል ፈተናዎች ስታንዳርድ አላቸው ፈተናዎች የሚወጡበት የፔዳጎጂም የትምህርትም ስርአት እና ጥናት አላቸው ጥያቄዎች ደግሞ እንዲሁ ስ ዘንድሮ ፈተና ስለምንፈትን ፈተና ጥያቄ አምጦ አይባልም የፈተና ባንክ ይባላል በብዙ ሺህ ጥያቄዎች የሚከማቹበት በየአመቱ የሚፈተሹበት ጥያቄዎች ከዛ ውስጥ ተመርጠው ደግሞ ሙያተኞች በዝርዝር አይቶ ሳ ጥያቄ ከሆነ ለአንድ የትምህርት አይነት የሚመረጠው የትኞቹ ጥያቄዎች መካከለኛ ናቸው የትኞቹ ቀላል ናቸው የትኞቹ ከበድ ይላሉ ተማሪ ማለያየትም ስለሚያስፈልግ እንደየትጋቱ እንደየጥረቱ በዛ መልኩ የሚወጣ ነው ፈተና ዘንድሮ ስላለ ብቻ ትዝ ብሎት አደለም ፈተና የሚወጣው ለአመታት የተከማቸው የጥያቄ ወረቀቶች አሉ ከስርአተ ትምህርቱ ጋር መዛመዳቸውን የትኛውን በትክክል ደግሞ ከይዘት አንጻር ሁሉንም መሸፈኑን የማረጋገጥ ስራ ነው በየአመቱ የሚሰራው እንግዲህ እነኚህ ተማሪዎች ቁጥራቸው ስላነሰ ዩኒቨርሲቲዎች ምን ያደርጋሉ እኔ እሱ ስጋት ነው ብያለስድ ብዙ ስራ ይኖራቸዋል ራሳቸውንም ዩኒቨርሲቲ የማብቃት ስራ ያስፈልጋቸዋል ብቃት ያለው ተማሪ እንዲቀበሉም ደግሞ እድል ይሰጣቸዋል ይህንን በማድረጋቸው በነገራችን ላይ ዩኒቨርስቲዎቹ በዚህ በስፋት ተሳትፎበት ነው የዘንድሮ ፈተና በማሳካት የቻል ነው ፈተና ስር ሂደቱን ማስኬድ የቻል እና ለእነሱም ጥቅም አለ ጥሩ ተማሪ አቅም ያለው ተማሪ ያገኙበታል ከተማሪዎች ስነ ምግባር ጋር በተገናኘ እና ከመውደቅ ጋር በተገናኘ የመጨረሻ ነገር ለመናገር የ 12 ኛ ክፍል ፈተናን በ2014 ተፈትኖ 50 ማምጣት አልመቻን መውደቅ አይደለም በህይወትም በትምህርት ። በህይወትም ሌላ ብዙ የህይወት መስክ አለ በትምህርትም ሌላ እድል አለ ራስን አዘጋጅቶ መንድሶ መፈተንና ማለፍ ሰፊ እድል አለ በቀለም ትምህርት በእንደዚህ አይነት መደበኛ ትምህርት ያልተሳካላቸው አለምን ደግሞ የቀየሩ ብዙ ሰዎች ስላሉ ይሄ ከመውደቅ ጋር አይገናኝም ይሄ የሚነግረው በዘንድሮ አመት ለተሰጠው ፈተና እና በፈተና ውስጥ ለተካተቱ ጥያቄዎች ተማሪዎች ያደረጉት ዝግጅትም ብቻ ነው የሚነግር ከዚህ በፊት የተሰራባቸው ኢንቨስቲ የተደረገባቸው እንደተጠበቀው ነው በዛ ወቅት የነበራቸው ዝግጅት እና በፈተናው ላይ ያሳዩት አፈጻጸምን ነው የሚነግረን ይሄ በህይወት ከመውደቅም በትምህርት ከመውደቅም ጋር አይገናኝ ሁለተኛ ከስነ ምግባር አንጻ ተማሪዎች ትኩረት ማድረግ ያለባቸው ትምህርታቸው ላይ አሁን ዘመኑ ፈታኝ ነው እኔ ተማሪ እንደነበርኩበት ጊዜ አይደለም ብዙ ጊዜ የሚሻማ ጉዳይ አለ ማህበራዊ ገጹ ምኑም ሚዲያው ሌላውም ሌላውም እና ተማሪዎች ግን ህይወታቸውን በብርቱ ዘመናቸው መስራት ይኖርባቸዋል ብርቱ ዘመናቸው አሁን አሁን ነው በደንብ ማንበብ የሚችሉት ሩጠው ማንበብ የሚችሉት ብዙ ሰዓት መስራት የሚችሉት አሁን በወጣትነታቸው ነው ይሄን ጊዜ በዋዛ ፈዛዛ ማጥፋት የለባቸው የእነሱ ስነ ምግባር ከትልቅ ነገር ነው የአገርን ጉዳይ ስለሆነ ሰጣቸው አገርን የሚያክል ነገር ስለሆነ አደራ የምንሰጣቸው ለዛ መዘጋጀት አለባቸው እኛም ደግሞ እነሱን ለዛ ማዘጋጀት መቻል አለብን ብዙ ብላችኋል ግን በቀጣይ ከመመዘኛው በታች ለሆኑ ተማሪዎች መፍትሄ ተቀምጠዋል እሱን እንደው በድጋሚ እናስታውስ ተስፋ እንዲ ከሆነ ተነገረን ተመከረን አነበብን ግን ወዴት ነው የምንሄደው ብለው እንዳይጨለምባቸው ተማሪዎቻችን እንደቁማቸው አንድ ሶስት ነገር እንደ መፍትሄ አስቀምጠናል አንደኛው አምሳ ፐርሰንት ባያመጡም ለዚህ ዓመት የተመዘገበ ውጤት ቅድም ባነሳ ነው መልኩ ስለሆነ የተወሰኑ ተማሪዎችን በመቶ ሺዎች የሚቆጠሩ ተማሪዎችን መቶ ሺ ማይነስ ተማሪዎችን በመንግስት ተቋማትም በግል ተቋማትም አንድ ሴሚስተር ያክል ረሜዲያል የማብቂያ ስራት ተከታትለው 2015 ላይ ፍሬሽ እንዲሆኑ የሚያደርግ ስርዓት አንዱ የመንግስት ውሳኔ ይሄ ነው ሁለተኛው በሙያ ትምህርት ላይ እንዲማሩ ሙያ ቴክኒክና ሙያ እንዲገቡ ምን መክራለን ሶስተኛው የዘንድሮ ዝግጅቴ እና የወሰድኩበት ሁኔታ ልክ ስላልነበረም ብለው የሚያስቡ ተማሪዎቻችን ደግሞ ራሳቸውን አዘጋጅተው በ2015 የሚሰጠውን ፈተና በዚህ ዓመት ማለት ነው በዚህ ዓመት አካባቢ የሚሰጠውን ፈተና ደግሞ በግላቸው እና እንዲያልፉ እንመክራል ሁሉም ግን ይህን ስርዓት በጠበቀ መንገድ ነው ከዛ ውጭ እሺ በጣም እናመሰግናለን ዶክተር ሳሙኤል ክፍሌ በድጋሚ ስለመጡ ማብራሪያ ስለሰጡን በጣም አመሰግናለን አመሰግናለሁ አክባሪ ቀጣይ የሁድን በኢቢስ ዝግጅቶች ይቀጥላሉ በድጋሚ መልካም ጊዜ